የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ኃላፊዎች፣ የመንፈስ ቅዱስ ልጆቻችን፣ እናንተም መንገዱ የሰላም መንገድ ያድርግላችሁ፣ የበረከት መንገድ ያድርግላችሁ፣ የአንድነት መንገድ ያድርግላችሁ። መርከብ ያሻግራል። ስለዚህ ይህም ማህበር ደግሞ ብዙ ነገር ያሻግራል ማለት ነው። ብዙ ነገሮችን ምእመናንን ወደ በረከት ሀገር፣ ወደ ጽድቅ ጎዳና የሚያሻግር ነው ብዬ ነው እንደኔ የተረጎምኩት። ማህበሩ ስሙ ከስሙ ተነስቶ ትልቅ ስም ነው የተሸከመው። አንዳንድ የስምም ደግሞ ካልሰሩበት ይከብዳል። ስም ይከብዳል ካልሰሩበት። ሆኖ መገኘት ያስፈልጋል። መምሰል ቀላል ነው፣ ሆኖ መገኘት ግን መስዋዕትነትን ይፈልጋል። የጨለማውና የብርሃን ጌታ ዓለምን አሳልፎ የሚኖር ዘላለማዊ አምላክ ትናንት ብለን እንድንጠራው ዛሬን የሚያሳልፍ በቸርነቱና በምህረቱ እድሜንና ጤናን ሰጥቶን አሁን ላይ እንድንቆም አድርጎናል። ቅዱስ ዳዊትም በመዝሙር 102 ቁጥር
أنا أعرف أن هذا المكان هو
ናንሳ መርከብ ሐላፊዎች የመንፈስ ቅዱስ ልጆቻችን እናንተም መንገዱ የሰላም መንገድ ያድርግላችሁ የበረከት መንገድ ያድርግላችሁ የአንድነት መንገድ ያድርግላችሁ የንቁ ኦርቶዶክስ ተዋህዶ የጸሎትና ያንሳ መርከብ ማህበር ዛሬ ብቻ ሳይሆን ከዚህ በፊት ለእኔ ወደዚህ ሀገር ስከት ከተመደኩበት ጀምሮም ቢሆን ከዛ በፊትም እየሰራ ያለውን ነገር በጣም አመሰግናለሁ እግዚአብሔር አምላክ ሁሉም በእያሉበት በአለም ያሉትን ክርስቲያኖች ወገኖቻችን ሁሉ እግዚአብሔር አምላክ እንዲጠብቅልን ሀብታቸውን ሁሉ እንዲያበዛልን በጤና በህይወት እንዲያኖርልን እየተመኘው እንግዲህ በሰቋር ዋልድባ በዳልሻ ዋልድባ አሁንም በዚህ ባብረንታንት ዋልድባ እየተደረገ ያለው ድጋፍ ትንሽ ስላል አይደለ በጣም ትልቅ ስለሆነ መነኮሳቱም በእያሉበት ነው በጸሎት እያሰው ነው ያሉ እኛም እንደ ሀገረ ስብከት በእውነት ከልብ እናመሰግናለን እግዚአብሔር አምላክ ይጠብቅልናል። እሺ የተወደዳችሁ የእግዚአብሔር ቤተሰቦች በንቁ የጸሎትና የነሳ መርከብ አማካኝነት ለዋልድባ አብረንታንት አባቶች ይሄንን ድጋፍ ያደረጉ ከተለያዩ ክፍለ ዓለማት ያሉ ወንድሞችና አያቶችን የተወሰኑትን ብቻ ስማቸውን ጠራና የመዝገብ ስማቸውን ለአባቶቻችን እንሰጣለን አባቶቻችን በጸሎት ያስቧቸዋል። እንግዲህ በካናዳ ቶሮንቶ የሚገኙ በፍቅር ተሰላሴ በጽጌ ማርያምና በቀጸላ ጊዮርጊስ ሌሎችም ያልጠራዋችሁ በእነዚህ ስር ሆናችሁ ወደ 19 የምትሆኑ ወንድሞችና አያቶች ይህን ርዳታ አድርጋችኋል በአባቶቻችን ስም እናመሰግናለን። እንዲሁም ከዩኤስ አሜሪካ ደግሞ በወልደ ኪዳን እንዲሁም በወልደ አማኑኤል በወልደ መድህን ስር ሌሎችም 10 የምትሆኑ ሰዎች ይህን ርዳታ ለአባቶቻችን አድርጋችኋል እናንተንም በአባቶቻችን ስም እናመሰግናለን። ከእንግሊዝ ሀገር ደግሞ በጽጌሃና አስተባባሪነት ወልደ ዮሐንስ በስራተ ገብርኤል መቅደሰ ማርያምና ሌሎችም እንደዚሁ 9 የምትሆኑ ሰዎች ይህንን እርዳታ ለአባቶቻችን አድርጋቸዋል በአባቶቻችን ስም እናመሰግናለን። እንዲሁም ከእስራኤል ወንድማችን ሲሳይ ይህንን እርዳታ እንድናደርግ ስለረዳችሁን ማህበሩ ስለደገፋችሁ በማህበሩ አማካኝነት ይህን ነገር ለአባቶቻችን ስላደረጋችሁ በእግዚአብሔር ስም እናመሰግናችኋለን። እንግዲህ አባቶቼ በፊት ይገኛሉ አበምኔቱም በፊት ስለሚገኙ ይህንን የመዝገብ ስማችሁን ለሳቸው
دو يسألوتنا ينسها مركب مهبر بوند ماتشن يني نتسفى يستوى بارينت بولا تامت ياغل كلوت كيزياتوست بركات تدلوچن اسمز قبلا مهبر اتشن يميكنا ونوچو ينفس سنكيهونو بركات تتقباراتو تشالو اغل كلوتو تشاتشن عرقاو ياننا هسعاناتن بور هيا دولار مدقف تنتاو ين يتزقوا بيتا كريستياناتن موانس يابنت مرشبيتوچن مدقف لكريستيان وغنو تشاتشن ينسى عباتنا تمرتن مدرس بمهبرو يميديا تمرتون جيلن سنكسار بيكانو كبرى بالاتن مستلالف بأدي سابابا جمونا كتابي عكبابي يميكينيو عكمدك كاموشن ناتا عباتو تشاتشن هزاناتن ناتا ماريو تشن بكو عمينت بور هيا دولار بأمد ولت متو عربا دولار ندقفالن بزيه چكركن كولت متو عمسا بلاي كونو يتوب اويان وغنو تشاتشن كون كومينا በገጠር የሚገኙት እንተነና ታሪካዊ ገዳማትን የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት የበረሃ ጉዞ የመንገድ መደርመስ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶችንና እናቶችን እየረዳን እንገኛለን በንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ የዋትስአፕ ማህበር ላለፉት 5 ዓመታት በአሜሪካ በካናዳ በአውሮፓ باستراليا عندهم بعرب هاجرات يميجنيو كريستيان وندميتو تشاتشن بيتا كريستياننا ينسى عبات بماتات لمي قاتلو ينسى تمرتوشن بمقرب ينسى عبات بمقنانيت عندهم يهبرت سألوتن دارركو بمارجلين بقنيالن ودفيتم كزي ببلتا باقل قلوتن تقالن بمهابري ميديا بيبلت بنكو يسألوتن ينسى مركب يوتيوب شانال تمرتون جيل العالم اندي دارس بمارج بقالاتن بمستلالف قداماتن بمسكوبنيت يبلتونو يكدوسان عباتو جتاقالو زينا لما دمت بركات لما كافل بيكانو مزعفة سنكسار يكاروان يأنانتن يود بيتساوو تشاتشنن في اللاغوت بمردات بكربكن عداديس وقتاوينا هيواتن يميفتشو سبكاتو جن بيسامنتو بكواميننت يمننا كرمو نياب السرن لازيهولو زرفة بزو أقل قلوت مساقات يالا عرفت بمستبابر يمتدكمو يانينا تسفي وين مولدا جبرائيل كزي بلاي باقل لوت نتتقا مدقراتهن ممارتهن إياسبك بزوج ودك أنو منقر انتتمرا عدران نلحلن نكو يسألوتنا ينسها مركب يا يوتيوب بيجاتشن سبسكرايب بمارك بيتا سبيهونون يدو الملكتون بمجان الاتاوي زكجتو جاتشنن يتادمو لو داجوم يهكارو يا فيسبوكنا يا واساب بيجاتشن أواليهونو نكو أرثوذكس تاهدو يسألوتنا ينسها مركب.